ስሜወርቁ መሊሆን ይባላለሁ። ስሜወርቁ መሊሆን ይባላለሁ። ከመጣቱ ከሐረር እግዚአብሔር ያደረገልኝ በጣም ድንቅ ነገር ነው። እኔ ሌላ እምነት ተከታይ ነበርኩኝ። ከዛ አንድ ቀን እንደ ድንገት ጌታ እነዚህ ሊሞት በጄ ይዤ ሌላ ጣቢያ ላይ እየፈለግኩኝ ጄሰስ ቲቪ ላይ ሄድኩኝ። እዛ ላይ ሲሄድ እኔም የአራት ዓመት በቲቪ በሽታ ታማሚ ነበርኩኝ። ልጄም ሁለት ወር አይኑ ተይዞ በጣም እየሰቃይ ነበረ። እንደዛው ባለቤት ለሶስታችንም በአንድ ወር ውስጥ ተሰቃይተን ነበር። በድንገት ጌታ እግዚአብሔር ሰው በሚያስዜ ላይ በቻናል ገባ። ዛሬ ዜና አለ ዜና አለ ሲል ይሄ ዜና ዛሬ የኔ ነው በቃ አልኩኝና በእግዚአብሔር ሰው ሊተነበይን ገባኝ ብዬ ጠበቅኩኝ። እሱ ከዛ ሲተነብኝ በጉልበት እየሄድኩኝ በቲቪ ስር ማለት ነው በጂሰስ ቲቪ በጂሰስ ቲቪ ስር በጉልበት እየሄድኩኝ በቲቪ ስር ቆሜ በቃ እየጸለይኩ ነበረ። በእውነት ጸሎቱም ደረሰልኝ። እዛው ዳንኩኝ። የሶስት ወሬ ነው። ምንም በሽታ የለም። ልጄም ዳነ፣ ባለቤትም ዳነ፣ ችሬም ድኛለ። ክብር ሁሉ ለጌታ ይሁን። ይህ ወንድማችን ለአራት ዓመት ያህል በቲቪ በሽታ ይታመም ነበረ። በቲቪ በሽታ ይታመም ነበረ። የሌላ ሃይማኖት ተከታይ ነው። ጌታን አልተቀበለም። የሚከታተለው ቻናል ሲፈልግ በአጋጣሚ ጂሰስ ቲቪን ያያል። ጂሰስ ቲቪን ሲመለከት የእግዚአብሔር ሰው በዛ በሚጸልዩበት ሰዓት ላይ በዛ የተቃውሞ ጸሎት በሚጸልዩበት ሰዓት ላይ አብሮ ይጸልያል፣ ይቀበላል መልእክቱን በሙሉ። ከዛ በኋላ ይሄ ወንድማችን የምትመለከቱ ወንድማችን በዛ በጂሰስ ቲቪ በሚተላለፈው ፕሮግራም ላይ ሁሉ አሜን እያለ ይቀበላል፣ አሜን እያለ ይቀበላል። እሱ ብቻ አይደለም፣ ልጁ ህፃን ልጁ የመጀመሪያ ልጁ ልክ እንደተወለደ ለአመቺሳ ለሚባል ለክፉ መንፈስ እንዲሰጥ ተደርጎ ነበረ። ከዛ በኋላ ከተሰጠ በኋላ ቀደም ስለነገረ ነው አሁን የምናገረው። ከተሰጠ በኋላ ያ ክፉ መንፈስ ልጁን ያሰቃየዋል፣ አይኑን ይሸፍነዋል። ባለቤቱንም ትታመማለች፣ ባለቤቱ በጣም ይታመማሉ። ከዛ በኋላ ጂሰስ ቲቪን ሁሌ ይከታተላሉ፣ ቀንም ማታም ይከታተላሉ። እየተከታተሉ እያለ ይሄ ወንድሜ አራት ዓመት ሙሉ የሚሰቃይበት በሽታ ወዲያውኑ ተቀረፈ። ክብር ሁሉ ለጌታ ይሁን። ርቀት የማይወስነው የነገስታት ሁሉ ንጉስ የሆነው የጌቶች ሁሉ ጌታ ስሙ ይባረክ፣ ስሙ ይባረክ። ኢየሱስ ዛሬም በስራ ላይ ነው። ክብር ሁሉ ለጌታ ይሁን። ከዛ በቃ እንደዛ እኔም ከዳንኩኝ በኋላ በዙሪያ ላይ ወጀበ ያለው በዙሪያ ላይ ድንጋይ ያለው ድንጋይም ፈርታ አትጨናነቅ እያለ በእግዚአብሔር ሰው ሲተነበይ ደግሞ ድጋሚ ያን ድንጋይ ያለው በዙሪያው ድንጋይን በፊት እየለቀምኩ ወረጉር ነበረ። እስቲ ያለው ብዬ ተውኩት እዛው በዙሪያው። ያ ድንጋይ ምንም ሳይሰራ ስራዬን መስራት ጀመርኩ። በቃ ንግድ ስራ ነበረ መሰራ መደብር ስራዬም እንደዛ እንደዛ ሆነልኝ። ቤቱን ዱካንን አስፋ እንዳለኝ አሰፋውለ ሰራው። እንደዛ እየሰራ ነበረ። በቃ ይሄን ነገር መመስከር አለብኝ በቲቪም ቢሆን አልፈራም ብዬ ዝም ብዬ ወጣው። እንደወጣው መጣው። ያው ለምስክር ዛሬ ያበቃኝ ጌታ ይመስገን። ጌታን አመስግኑልኝ። አመስግኑት ጌታን። ጌታን የተቀበልከው በጂሰስ ቲቪ ነው? በጂሰስ ቲቪ ብቻ ከእግዚአብሔር ሰው ጋር አብሮ በሚጸልዩበት ሰዓት። ተመልከቱ ቅዱሳን፣ ጌታን የተቀበለው በጂሰስ ቲቪ ነው። ቤተሰቦቹ በሙሉ የተፈወሱት በጂሰስ ቲቪ ነው። ተመልከቱ የእግዚአብሔርን ስራ። ስለዚህ ይህንን ጌታ እናመስግነው እስቲ ደግመን። ክብር ሁሉ ለጌታ ይሁን። አሁን ቤተሰብ ጤንነት፣ ልጆች ሁሉ ነገር ሰላም ነው? ሁሉ ሰላም ናቸው። ሰላም ጥሩ ነው። ምንም ነገር ሰላም ነው። ሁሉ ህይወት መልካም ነው? መልካም ነው። ይህን ኢየሱስ ምን ትለዋል? ባርካለሁ፣ ብቻ ስሙ ይባረክ። አመልካለሁ። ክብር ሁሉ ለጌታ ይሁን። እስቲ አመስግኑት ጌታ። እንኳን ጌታ ረዳ። ተባረክ።